በጌታ በኢየሱስ ስም ሰዓት በህይወቱ ምን ሰራ ይዘው ነፃ እንደሚወጣ ምን ሆነ የመጣው ነፃነቱን አውጃለሁ ሂዶን በኢየሱስም ነፃነቱን አወጅ ሰት ሰት በጌታ በኢየሱስም የነፃነቱ ቀን ነው። አሜን። የረፍቱ ቀን ነው። የክብሩ ቀን ነው። አሜን። አፍን ክፈትና ተናገር። ተናገር በኢየሱስም ለቀው ትሄዳለህ። አሜን። ጌታ በኢየሱስ ስም ሰዓት ወደዚህ ቀናበል ቁም አሁን ቀጥበል ቁም ቁም ቀጥብለ ቁም ቁም ማንንም ሳይዝ ቁም ቀጥለ ቁም ምትሰራለ ተናገር ተናገር ስንት ነህ ብዙ ናችሁ ብዙ ምትሰራላችሁ እስካሁን በህይወቱ ምን ሰራ ይዘው ደሙን የታገኘው ኪዳን ማን የገባው ኪዳን ነው የዘሩማስ ቤተሰብ የገባው ምን እንዲሆን እሱ ቤተሰብ ሁሉ ተሰጥቷል እሱ አሁን በጌታ ነው አይደለ እሱ ለተቀን ጮሃል ይገናልኮ ለተቀን ጮሃል ለተቀን ምፈታው ብሎ ስማ ይኸውልህ ስማ ስማ ኢየሱስ ክርስቶስ ደሙን ያፈሰሰው እሱ ነፃ እንዲሆን አሜን ካንተ ጋር የተገባ ኪዳን እንዲፈርስ ነው ልጆቹን ይዛል አለቀ አለቀ በረከቱን ይዛል ጤናውን ይዛል ስንታይነት መስማሰው በረከቱን ይዛል ጤናውን ይዛል ልጆቹን ይዛል ጌታ ኢየሱስ አንቺ ሴት እንደምነትሽ ይሁንልሽ አላት ነፃ እንደሚወጣ ምን ሆነ የመጣው ነፃነቱን አውጃለሁ በጌታ በኢየሱስም ቤተሰቡን ነፃነት አወጅኩ በረከቱን አስለቀቅኩ በኢየሱስም እንደምነቱ ሆኖለታል አሜን ከዘር ማንዘር የመጣ የጥልቅ ሰራተኛ በጌታ በኢየሱስም ስልጣን ተመለሰ ህይወቱን ላትነካ አሁን አባርርሃለሁ አሜን በኢየሱስም ስልጣን አሜን ቀጥሉት አሁን በኢየሱስም በል ሂዶን ሂድ ውጣ ውጣ በኢየሱስም ውጣ በኢየሱስም ውጣ በኢየሱስም ቀጥሊድ በኢየሱስም ከዘር ማንዘር የመጣ ሂዳውን በኢየሱስም ተመለሰ አትግባ በጌታ በኢየሱስም ለዘላለም ነጻው በኢየሱስም ቢኒያም ሰላም ነው እንዴ ነ ተባረክ ተባረክ አመነህ ነው የመጣው ነፃ እንደምትወጣ አንድ ሳምንት ለዚህ ነው የመጣው በቃ ከስዊድን አሁን ምን ይስማሃል አሁን ምን ተሰማ አከብን ጨንቆይ ነበር አሁን ደና ነህ አሁን ደና ነህ
በጌታ ነህ አይደለ? ምን ያህል ጊዜ ሆነ በጌታ ከሆንክ? I don't know. የተወሰነ አመት። እዛው ስዊድን ሀገር ነው የተቀበልኩ። መንፈስ ቅዱስ ይሙላብህ በጌታ በኢየሱስ ስም። በጌታ በኢየሱስ ስም ስልጣን የመንፈስ ቅዱስ ኃይል በኢየሱስ ስም መንፈስ ቅዱስ ህይወቱን ተቆጣጠረው። የደስታ መንፈስ፣ የክብር መንፈስ፣ የኃይል መንፈስ ህይወቱን ሙላው። ይሞላ በጌታ በኢየሱስ ስም። በኢየሱስ ስም መንፈስ ቅዱስ ይሙላብህ። ተሞላ በጌታ በኢየሱስ ስም። ተሞላ በጌታ በኢየሱስ ስም። ተሞላ በኢየሱስ ስም። ተሞላ በኢየሱስ ስም። ጌታን ስትገናኙ እንደዚህ ነው የሚሆነው። እሱ ሲገናኛችሁ ይሄ ነው የሚሆነው። ነፃ ያረጋችኋል፣ ይቀባችኋል፣ ወደ ፊውቸራችሁ ይለቃችኋል። ዛሬ ይሄ ወንድም ወደ ፊውቸሩ ተለቀቀ። እግዚአብሔር ወደ ያዘለት ክብር ተለቀቀ። በኢየሱስ ስም ተለቀቀ። በጌታ በኢየሱስ ስም ሃሌሉያ። የትንቢት መንፈስ፣ የክብር መንፈስ፣ የክብር መንፈስ፣ የትንቢት መንፈስ፣ የኃይል መንፈስ ፋዘር ስም ብሩክ ይሁን። ሃሌሉያ። እንኳን ደስ አለ ቢኒያም። ሃሌሉያ። ደስ ብሏል። አሜን አሜን አሜን። ተባረክ። ሴም ቲቪን ታያለ? በጣም ታያለ። ሲዩዲን በጣም ዛሬ ጌታ ገላገለ። ሃሌሉያ ሃሌሉያ ሃሌሉያ።